በአዳዲስ አሰራሮችና በተሻሻሉ ህጎች እየተዋቀረ የሚገኘው የኢትዮጵያ ብሔራዊ ምርጫ ቦርድ ጠንካራ ውሳኔና ዝግጅትን የሚጠይቁ ትላልቅ ስራዎች ከፊቱ ተደቅነዋል። ከነዚህ ውስጥ ሀገር አቀፍ ምርጫ፣ የአካባቢና ማሞያ ምርጫና የሲዳማ ህዝብ ውሳኔ ተጠቃሾቹ ናቸው። ቦርዱ እነዚህን ሀገራዊ ተግባራት ለመፈጸም ባለፉት 9 ወራት በርካታ ስራዎችን እየሰራ እንደሚገኝ ዛሬ ለህዝብ ተወካዮች ምክር ቤት የህግ ፍትህና ዲሞክራሲ ጉዳዮች ኮሚቴ አቅርቧል። በቀረበው ሪፖርት አዳዲስ አሰራሮችን መዘርጋት፣ የህግ ማሻሻያዎች ላይ ተገቢውን ተሳትፎ ማድረግን ጨምሮ አደረጃጀቶችንም እየዘረጋ ይገኛል። የሪፎርሙ ተግባራት ስር ነቀል በሆነ ለውጥ ለመተግበር በተደራጀ መልኩ ጥናቶችን በማስጠናት ወደ ስራ እንዲገቡ በማድረግ ላይ ይገኛል። ለሪፎርሙ የሚደረጉ ዝግጅቶችን፣ በህግ ላይ መግባት ያለባቸውን የሪፎርም ሀሳቦች በማጠናከር ከፖለቲካ ፓርቲዎች ጋር ከሚመለከታቸው አካላት ጋር ያለን ግንኙነት የሰመረ እንዲሆን በማድረግ ያንም ደግሞ ያው ሁሉም ሰው እንደሚያውቀው ቦርድ ላይ ያለውን የእምነት ማጣት ለመመለስ በጣም አስፈላጊ ስለሆነ በአብዛኛው ይሄን በመስራት ነው ያሳለፍ ነው። ቦርዱ ዘመናዊ የመረጃ ስርዓት በመዘርጋት አስተማማኝና ፈጣን መረጃ ለማድረስ የሚያስችል ቴክኖሎጂንም ወደ ተግባር እያስገባ መሆኑን አቅርቧል። ይህም የምርጫ ውጤቶችን ለመከታተል፣ ለመቆጣጠርና ፈጥኖ መረጃውን ይፋ ለማድረግ የሚያስችል ይሆናል። የተሻሻለ ባለው ህግ ላይ ሰፊ ውይይት ከፖለቲካ ፓርቲዎችና የሚመለከታቸው አካላት ጋር በመደረጉ በቅርቡ ረቂቁ ለምክር ቤቱ እንዲቀርብ አደርጋለሁም ብሏል። የህግ ማሻሻያ እንዲደረግ በእኛ በኩል ጉልህ ሚና ተጫውተናል የምንለው ፓርቲዎቹም ሌሎች የማህበረሰቡም አካላት እድል አግኝተው በህጉ ላይ እንዲወያዩ በርካታ ስብሰባዎችን አዘጋጅተናል። ቋሚ ኮሚቴው በቦርዱ ሪፖርት ላይ በርካታ ጥያቄዎችን አንስቷል። ከእነዚህም ውስጥ የፖለቲካ ፓርቲዎች ምዝገባ በተገቢ ሁኔታ አለመተግበር፣ የቀጣይ ምርጫ ዝግጅትና መሰል ጥያቄዎች ተነስተው ምላሽ ተሰጥቶባቸዋል። ካሉት በርካታ ክልላዊና ሀገራዊ የፖለቲካ ፓርቲዎች ውስጥ 7 ሀገር አቀፍና 9 ክልላዊ የፖለቲካ ፓርቲዎች ብቻ እስካሁን ድረስ በአዋጅ ቁጥር 573/2000 መሰረት በህጋዊነት የተመዘገቡ ሲሆን ቀሪዎቹ መንግስት የፖለቲካ ስነ ምህዳሩን ለማስፋት ሲባል በሰጠው እድል ከተለያዩ የውጭ ሀገራት ወደ ሀገር ውስጥ የገቡትም ተዳምረው በርካታ የፖለቲካ ፓርቲዎች በህጋዊነት እንዳልተመዘገቡ ይታወቃል። በነበረው ህግ ችግር አለበት በተባለው ህግ 1፣ 2፣ 3 ይህን አሟልታቸዋል፣ ይህን አላሟላችሁም፣ በዚህ ቀን ተመዝገቡ እያሉ ያንን ተግባር መፈጸም ትርጉም አይኖረውም። ምክንያቱም ነገ ከነገ ወዲያ እንደገና የተሻሻለው ከዓለም አቀፍ ስታንዳርድ ጋር ተጣጥሞ የሚመጣው ህግ እንዳልኩት የፓርቲዎቹንም ግባት ያካተተው ህግ ሲመጣ እንደገና ልናየው ነው ማለት ነው። 2010 ዓ.ም ሊካሄድ የነበረው የአካባቢ ምክር ቤቶች፣ የከተማ አስተዳደሮችና የማሟያ ምርጫ ለ2011 ዓ.ም በአዋጅ መተላለፉ ቢታወቅም አሁን ድረስ በተለያዩ ምክንያቶች ወደ ተግባር አልተገባም። ስለሆነም ቦርዱ ይህንንና የ2012ቱን ጠቅላላ ሀገራዊ ምርጫን በተመለከተ ከዝግጅት አንጻር ምን ምን እያከናወነ እንዳለ እና ቀጣይ አቅጣጫን በሚመለከት ማብራሪያ ቢሰጥበት ትክክለኛ ምርጫ፣ ተአማኒ የሆነ ምርጫ፣ ግልጸኝነትን ያካተተ ለህዝቡ ሁሉን ነገር በግልጽ የሚያሳይ አሰራርን ዘርግቶ በዚህ አይነት ቅደም ተከተል ሊያደርጋቸው ይችላል ብሎ ለመወሰን የሚችልበት ደረጃ ላይ ባለመሆኑ ነው እንዲሁ በንጥልጥል የተቀመጠው። ግን በዚህ አጋጣሚ መግለጽ የምፈልገው እንዳልኩት በእናንተም እገዛ ቦርዱ በፍጥነት ከተሟላ በኋላ ባሉን መረጃዎች፣ ባሉን ጥናቶች ላይ ተመስርተን በእኛ በኩል ያለን የሀሳብና ውሳኔ የምናሳውቅ ይሆናል ማለት ነው። አሁን ላይ ባልተሟላ የቦርድ አባላት የሚንቀሳቀሰው የምርጫ ቦርዱ የቦርዱ አባላት በህግ መሰረት እንዲመለመል የሚያስፈልጉ ሂደቶች እየተከናወኑ ነው ብሏል። የቦርድ አባላት አመላመል አሳታፊ ስላልነበረና ማሻሻያ በማስፈለጉ የቦርድ አባላትን የሚመለመል ራሱን የቻለ ኮሚቴ እንዲቋቋም ተደርጓል። ኮሚቴው ገና በሂደት ላይ የሚገኝ ሲሆን ሂደቱ ሲጠናቀቅ የሚመለመሉት የቦርድ አባላት ለጠቅላይ ሚኒስትሩ ቀርበው ከፖለቲካ ፓርቲዎች ጋር ከተወያዩበት በኋላ በምክር ቤቱ እንዲጸድቅ ይደረጋል። የቦርድ አባላቱ መረጣ ሲጠናቀቅ በርካታ ውሳኔዎች ለመወሰን ያስችላል። ቦርዱ ተሟልቶ ወደ ሙሉ ስራ በሚገባበት ጊዜ ውሳኔ የሚሰጥባቸው ነገሮች አሉ። በጣም አንገብጋቢ ጉዳዮች አሉ። አጠቃላይ ምርጫ አለ። እዚህ ላይ እናንተም የጠቀሳችሁት የአካባቢ ምርጫ አለ። በነገራችን ላይ የሲዳማ ሪፈረንደምም ጉዳይ እኛ ጋር ቀርቦ ያው እንዳልኩት የቦርዱ መሟላት የሚጠብቅ ጉዳይ ነው። በቋሚ ኮሚቴው በኩል ለቦርዱ ከቀረበው ጥያቄዎች በተጨማሪ ከአባላቱም ተጨማሪ ጥያቄዎች ተነስተዋል። የሲዳማ ህዝበ ውሳኔን በሚመለከት ቦርዱ አሁን ባለው አሰራር ተፈጻሚ ለምን አያደርግም የሚል ጥያቄም ተነስቶ ምላሽ ተሰጥቶበታል። ሲዳማ ህዝብ የሪፈረንደም ጥያቄን በተመለከተ ይህ ጥያቄ ወደዚህ ቦርድ ወደዚህ ተቋም ከመጣ እንደቆየ ይታወቃል። አሁን ደግሞ ከዚህ ስራ ጋር ተያይዞ እኔ ስመለከተው ሲያየው ብዙም የህግ ማሻሻያ የሚያስፈልጉ ነገሮች ያለ ለዚህ ስራ ማለት ነው።
የሚያስፈልግ መስሎ አይሰማኝም። እንኳን የሪፈረንደምን ያህል ውሳኔ የሚጠይቅ እና ከዛም ደግሞ ውሳኔውን ለማስፈጸም በጣም ብዙ ዝግጅቶች የሚጠይቅ ተግባር ቀርቶ አንድ ፓርቲ ወረቀት አሟልቶ የፓርቲ አባላቱን ዘርዝሮ መዝግቡኝ ሲል እንኳን ቦርዱ ውሳኔ መስጠት አለበት። ቦርዱ ማለት በዚህ ምክር ቤት የሚሾሙ ሰዎች ያካተተ አሁን 5 በፊት 9 የነበሩት ማለት ነው። እነሱ አይተው በህጉ መሰረት ተፈጽሟል አልተፈጸመም ብለው መወሰን ይኖርባቸዋል። የቦርዱ አባላቱ መሟላት በርካታ ውሳኔዎችን ለመወሰን የሚያስችል በመሆኑ ኮዲው ለውሳኔው ግብዓት የሚሆኑ ዝግጅቶች እየተደረጉ ነው። አባላቱም ሲሟሉ በሚቀርበው የውሳኔ ሐሳብ ላይ መርምሮና ገምግሞ ውሳኔዎችን የሚያስተላልፍ በመሆኑ ጠቅላላ ምርጫውን ጨምሮ የአካባቢ ምርጫና የሲዳማ ህዝብ ውሳኔ ጥያቄ ምላሽ ያገኛል።